አሁን የምሰራው ለዓለም ባንክ ነው። ዋናው ኃላፊነቴ ደግሞ የስርዓተ ጾታና ኃይል ወይንም ኢነርጂ የምንለው የዛ አማካሪ ሆኜ ነው የምሰራው። በዋነኝነት ስራዬ በተለይ ኢትዮጵያ ውስጥ ያሉ ኢነርጂ ወይንም የኃይል ሴክተር ላይ ያሉ ድርጅት መስሪያ ቤቶች፣ የመንግስት መስሪያ ቤቶች በሚቻለው መጠን አሁን ያሉበት ሁኔታ የሴቶች ተሳትፎ በጣም የተገደበ ነው። 10 ወይንም 15% የሚሆኑ የሴት ተቀጣሪዎች ነው ያሏቸው። በተለይም ደግሞ በተለይ ሳይንስ ላይ፣ ቴክኖሎጂ ላይ፣ ኢንጂነሪንግ ላይ፣ ማቴማቲክስ ላይ ያሉ ሴቶች ቁጥር በጣም ዝቅተኛ ነው። ስለዚህ አሁን ምንድን ነው እየሰራሁ ያለሁት? እኔ በሴክተር ውስጥ የሴቶች ተሳታፊነት እንዲጨምር በተለይም ስቴም የምንለው ሳይንስ፣ ቴክኖሎጂ እና ኢንጂነሪንግ ማቴማቲክስ ላይ ያሉ ሴቶች ቁጥር እንዲጨምር። ይሄ ቁጥራቸው ጨመረ ማለት እንደምታውቁት በተለይ በገጠሪቱ ኢትዮጵያ የኢነርጂ ተደራሽነት በጣም ዝቅተኛ ነው። ኤሌክትሪክ ኃይል ተደራሽነት በጣም ዝቅተኛ ነው። ያንን ችግር ከመቅረፍ አንጻር በሴክተር ውስጥ ብዙ ሴቶች በኖሩን ቁጥር ችግሩን ለመፍታት አጋዥ ይሆናሉ ማለት ነው። ብዙ ሴቶች በኃላፊነት ደረጃ በተቀመጡ ቁጥር በኢነርጂ ሴክተር ውስጥ ችግሩን ለመፍታት የተለያዩ መፍትሄዎችን ይፈልጋሉ ማለት ነው። እና የኢትዮጵያን ኢነርጂ ሴክተር በመደገፍ አንጻር የስርዓተ ጾታ እኩልነት ባለመኖሩ እና ይሄ ደግሞ አንዱ የእድገት ማነቆ በመሆኑ ያንን የሚደግፍ ፕሮጀክት ላይ ነው የምሰራው ማለት ነው።